الله يسامحها. فهمتي؟ هي قراقي. قراقي؟ سميرة قراقي. فهمتي؟ حنا أورومو. تجست أمهرة ما في سين. إحنا نقول قصة حقيقي. هذه القصة مالنا هم يضحكوا. حقيقي قصة حقيقية بس أنا ما أعرف ليش. شو كانت تسوي؟ أنا ليش فكرت لما أنا أروح الكوليج تلبس ملابسي أنا والضعيفة تلبس ملابسي هذه جلابيتي تتصور أنا أستغرب بس أنا أخلي ኢንተርኔት የለኝም ቲክቶክ የለኝ ያለኝ ነው በኢሞ ጋር ነው ልደውልላት እና ትንገርሽ አዎ የት ሀገር ነው ያለችው ሳውዲ ነው ያለችው ሳውዲ አዎ ታዋግቷት ነው አዎ ቆይ አሁን አዋሪያት ሄሎ ወይ ጮክ በይና አዋሪያት እሺ የሳውዲ ይሰማሻል ሀቡ አውሪያት ይሰማኛል እሺ አውሪ እሺ አሰላሙ አለይኩም ወአለይኩም አሰላም እማዬ በእናትሽ እሺ ምን ሆነሽ ነው አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በእያላችሁበት አላህ ይጠብቃችሁ ይጠብቀን ለቤቴ መድሽ ሆናችሁ ሰብስክራይብ አድርጉ መግቢያ ላይ ያያችሁትን ቪዲዮ አስገባላችኋለሁ እንግዲህ በጣም የሚያሳዝን ነገር ነው እኛ ኢትዮጵያኖች ምን እንደነካን ምን እንደሆን ምንም ሊገባኛል ቻለም እና ቪዲዮ የመመግቢያ ላይ ያለው እንግዲህ እቺ መዳ እንዳለ ኢትዮጵያን ብሄር ብሄር ሰዎች ማን ያስለመዳት ኤከሌ አማራ ናት ትግስት እንደዚህ ናት ኤከሌ እንዲህ ናት እዚህ ብሄር ናት እያለች እና እያንዳንዲሽ ማለት ነው ከመዳም ጋር ቁጭ ብለሽ የሀገርሽን ጉድ የምትቀላውጪ ሁላ ማለት ነው ዙራ ራስሽን ነው የምትቀላውጥሽ እና ባካችሁ ተው ተው ባለፈው እንግዲህ ሰምታችኋል እኔ ኦሮሞ አልቀጥርም ሰራተኛ ምፈልገው እኔ አማራ ነው ኦሮሞ እንደዚህ ትላለች አማራው እንደዚህ ታረጋለች እያሉ መዳሞች ሰራተኛ ሲፈልጉ የሚሉት ወደው አይደለም ምክንያቱም እኛ ባመጣነው መዘዝ እኛ በምንናገረው የሀገራችን ጉድ እዚ ለምስኪኖቹ ጦስ ይሆናል ማለት ነው ምክንያቱም በማያቆት ነገር ይጣራጣራሉ በማያቆት ነገር ስማቸው ይጣፋል እናንተ እኮ እንደዚህ ታረጋላችሁ ምንድነው ያሉት ባለፈው ያ ማን ነው አረቡ የለቀቃት ማለት ነው ኦሮሞ ሰው ይገላል አማራ ደግሞ ያረብን እንትን ባል ይቀማሉ እና አልፈልግም ብለው ሰራተኛ ሲፈልጉ እንደዛ ይያሉ ነው እንትን የሚመርጡት ሲሉ አልሰማችሁ ይሄ ማለት ምንድነው ኬት ያቃሉ እኛ ኦሮሞ ነው ምን ይሁን ምን ኬት ያቃሉ ባን የሁላችንም ፓስፖርታችን ኢትዮጵያዊ ነው የሚለው እና ብሄራችሁን ምናችሁን ምን አናገራችሁ ለማታቆት ምንም ለጊዜ ለተቀመጣችሁበት ርስቃችሁን ልትፈልጉ በተቀመጣችሁበት ቤት የሀገራችሁን ጉድ ምን አናገራችሁ ታገርፋችኋል ነሽ ትናገራላችሁ እና በጣም ነው የሚያስጠላው የምር እና እስቲ ሴትዮ የምትለውን ላስገባላችሁ አላህ ይሰማሽ ባንቲ ሄየ ጉራጊ ጉራጊ ሰሚያ ጉራጊ ባንቲ ሐና ኦሮሞ ትግስት አምሃራ ማፊ ሲን احنا نقول قصه حقيقي هذه القصة مالنا هم يضحكوا حقيقي قصة حقيقية بس أنا ما أعرف ليش شو كانت تسوي أنا ليش فكرت لما أنا أروح الكوليج تلبس ملابسي أنا والضعيفة تلبس ملابسي هذه جلابيتي تتصور أنا أستغرب بس أنا أخليها ليش عشان أنا ما أعرف هي شو شلت هي شو خلت فهمت علي؟ صرت واحدة ثانية يعني
مين كان يبكي علي؟ أمي، خالتي يبكون علي كذا. لا ساعدوني الحمد لله أنا بخير. استني فارغة تجببي. قصة حقيقية. This is a real story. Real story. هم يضحكون. This is a real story. يضحكون funny. عجبهم. بقول لكم قصة ثانية. قصص صعبة يعني فهمتي؟ أنتي مسكينة ما تعرفي في الدنيا كم سنة بالإمارات؟ 2 سنة. ما شفتي من البيضة من ذيل البيضة شيء، ما شفتي شيء لسه. እንግዲህ እንደሰማችሁት ነው የመጀመሪያ ሰራተኞች የሚያደርጉት ነገር የሚሆኑት ነገር እየነገረቻት ነው ለዚቹ ማለት ነው አያችሁ ሌላውም ሲመጣልክ እንደዛኛዎቹ ነው የሚመስላችሁ አረቦቹ እና ስትነግራት እኔ አደነኳት ግን ያው ቀጥታ ስርቂት ነው ምንም አይነት ነገር አልተነፈሰችም ትላለች የምራሳ አዘነችኝ እና በጣም ከባድ ነው ባካችሁ ምንም አይነት ነገር አታውሩ ከአሰሪዎቻችሁ ጋር እንግዲህ የኔን ልብስ ትለብሳለች የኔን ልብስ እንዲትላለች እንዲታረጋለች መጨረሻ ላይ ምንድን ነው ያለችው እና ብሬን ራሱ እንትን ብላ ማለት እኔ ምን ልበላችሁ ብሬን ራሱ እንደ ውሃ ነበር ምደፋላት አስከባላችኋለሁ አሰርታብኝ እና በኋላ ታመምኩኝ ሰላት መስገድ እንኳን አልቻልኩም ቁርአን ተቀራብኝ ምን አለብኝ ከዛ ወዲሽ ላይ እንትን አለ ተብሎ ምናምን ብላ የምትናገረውን ነገር አልፋችሁ ተርፋችሁ ትጠረጠራላችሁ የሆነ ነገር ቢታመሙ የሆነ ነገር ቢሆኑ በቃ አንቺ ነሽ ያረግሽኝ አብዝታችሁ አትቅረቡ የምር ባታረጊ እንኳን አንቺ ነሽ እንደዚህ ያስደረግሽብኝ አንቺ ነሽ እንደዚህ ያረግሽኝ እያሉ እንትንራችኋል ስለዚህ ፊት አትስጡ ስራችሁን በአግባቡ ሰርታችሁ በቃ ኮስተር ብላችሁ መቀመጥ ነው ካላስ ማሰላማ እንዴ ዝም ብላችሁ አትገልፍጡ ከነሱ ጋር እነሱ ፊት ከሰጣችሁ የምር ወንዱን ብቻ አይደለም መፍራት ያለባችሁ ሴቱም ጤና የለውም እንደዚህ ያስለፈልፋችኋል ምናችሁ ሳይቀር ትቀደዳላችሁ መጨረሻ ላይ ግን ራስሽ ላይ ነው ችግር የሚፈጠረው እና ባዕጥያ ፍሉስ ሄግ ማ አሹፍ ወላ العظيم ማ አሹፍ المهم قدادة شو اللي صار قالوا لازم وين ساعديني اي مكان ساعديني لازم تساعدوني يا بنات شوفي الكريستال قالت والله يا مدام بنساعدك قلت لهم تروح الاجازة انتوا وراها شوفي كيف الاثيوبيات ساعدوني الاثنين بعدين اكلت ما اعرف هي شو تريد لما اصلي اقول الله اكبر اسقط في الارض ما اقدر اصلي اوكي يعني ليش ايش في مو طبيعي جابوا قران جابوا امام قرأ علي كان يعني ايش انا ما اقدر اشوف مريم محمد ما اقدر اشوف اولادي ما اقدر 6 شهور انا ما اعرف وين اولادي بس قال لي انت شو اكلت داخل بطني شيء لما قرا كله داخل بطني طلع تعرفي شو طلع شعر اقسم بالله طلع من حلجي شعر كامل يا ربي اني ልጅቷ ግን አሳዘነችኝ የምር ኒንጃ ብቻ ከባድ ነው አላህ ይጠብቀን ይጠብቃችሁ እና እኔ ምላችሁ ባካችሁ እንትን አትበሉ የምር ከነሱ ጋራ አትቀልዱ ምናምን ነገር በቃ ምንም አይነት ነገር ቢያስለፈልፋችሁ እንኳን እናንተ በቃ ማይሆን ነገር መናገር የለባችሁ እና ሌላው ደግሞ በአሁኑ ሰዓት ኢትዮጵያ ላይ በደላሎች ወደዚህ ወደ ስደት የሚመጡ እህቶቻችን በጣም እንደ ዱባይ ያው ሳውዲም ላይ እየተፈጠረ ነው የሚገኘው ብዙ እህቶቻችን እየተሰቃዩ እየታገቱ 10,000 ሪያል ሳታመጪ ኢትዮጵያ መሄደችም ቤትም መቀየር አትችም እየተባሉ እየተሰቃዩ ነው የሚገኙት መግቢያ ላይ ያያችሁት ቤቱ መጀመሪያ ላይ ሳይመቻቸው እስከ 3 ወር ሳይሞላቸው ነበር መቀየር አለባቸው ግን ለደላሎቹ ደውለው ሲጠይቋቸው 3 ወር እስከሚሞላሽ ድረስ ተሐመይ
እንደምንም ብለሽ ሶርስ ሲሞላሽ በኋላ እንትንት ያለሽ ትቀይር ያለሽ እያሉ እየሸወዱ በቃ የሚቀይሩበትን ጊዜ አሳልፈውባቸው የራስሽ ጉዳይ ብለው ነው እንትን እንዲሰቃዩ የሚያረጋቸውና ከሀገር ወደዚህ ስትመጡ ባካችሁ በትክክለኛ ኤጀንሲ ብትመጡ ህጋዊ በሆነ ኤጀንሲ ብትመጡ ይሄ ደላላ አንስቶ አንስቶ ለማንም ይቸበችባችኋል። ከላስ በኋላ ችግር ቢደርስባችሁ ምን ብትሉ ማንም ያነሳችሁ የለም። ስደት ብቻ መምጣቱ ትርጉም የለውም። ስትመጡ በምን አይነት መንገድ ነው የምመጣው? የምር ህጋዊ በሆነ እንትኑ ደ እንትን ማለት ሽስመ ኤጀንሲ ማለት ነው። ሲጀምር በህጋዊ ለመምጣት ምንም ደላላ ወለ ሼክ ምንም አይነት ነገር አያስፈልግም። እና አላህ እንግዲህ ከእንደዚህ አይነቶች ቸግሮት የወጣ ሁሉ እንግዲህ አላህ በሰላም ለሀገሩ ይመልሰው። በሀገሩ ሁሉም ቸግሮትን የወጣው ሳይቸግረው ማንም የወጣ የለም። ሊዝናና የወጣ የለም። ግን ሰራለው ብሎ ወጣ። እንደዚህ ሲሰቃይ ማየት ደግሞ ከባድ ነው። ውላችኋለሁ እንግዲህ ሰላም